በማህበራዊ ሚዲያ የተቸገሩ ሰዎች ድጋፍ እንዲያገኙ ስራ ፈላጊና ድርጅቶችን በማገናኘት የምትታወቀው ሜላት ንጉሴ በምን ምክንያት እንደታሰረች አልታወቀም። የጠፋው ልጅ ሳይገኝ ተጠርጣሪዎቹ የ23 እና የ19 ዓመት እስራት ተፈረደባቸው። ሰላም ጤና ይስጥልን ውድኛ ቲቪ አድማጭ ተመልካቾች እንደምናላችሁ። ይህ በዚህ ሰሞን የሰኘው ፕሮግራማችን ነው። በዛሬው በሰሞን ፕሮግራማችን እነዚህን ሁለት መረጃዎች ወደ እናንተ አቀርባለሁኝ። አብራችሁን ቆዩ። ሜላት ንጉሴ በምን ምክንያት እንደታሰረች አልታወቀም። በማህበራዊ ሚዲያ የተቸገሩ ወገኖችን ድጋፍ እንዲያገኙ ስራ ፈላጊና ድርጅቶችን በማገናኘት በማህበራዊ ሚዲያ ለበጎ ዓላማ ከሚጠቀሙ ግለሰቦች መካከል ተጠቃሽ ናት። ትላንት ግንቦት 27 ቀን 2016 ዓመተ ምህረት የጸጥታ አካላት መኖሪያ ቤቷ በመምጣት ይዘዋት ሊሄዱ እንደሆነ በፌስቡክ ገጿ ካስታወቀች በኋላ በርካቶች እንዴት ሆና ይሆን ብለው ተጨንቀው ይጠይቁ ነበር። የሆነውም እንዲህ ነው። ሜላት ንጉሴ በጸጥታ አካላት ከቤቷ ተወስዳ ቀኑን ሙሉ አዲስ አበባ ፖሊስ እንደነበረች ከስፍራው ከነበሩ ሰዎች ፋስት መረጃ ሰምቷል። ለምን እንደተያዘች የተለያዩ የጸጥታ አካላትን ቢጠይቁም እነሱ እንደማያውቁ እንድትያዝ ብቻ ትዕዛዝ እንደተሰጣቸው ገልጿል። የተያዘችበት ምክንያትና ክሱን ለማወቅ የተደረገው ሙከራ ትላንትና ሳይሳካ ቀርቷል ያሉት ወዳጆቿ ሜላት ንጉሴ ትላንት እስር ቤት እንድታድር ሆኗል ብለዋል። በዚህ ጉዳይ ላይ የሚገኙ ሌሎች መረጃዎችን እያጣራን ወደ እናንተ የምናደርስ ይሆናል። ድን አድማጭ ተመልካቾቻችን፣ ከዚህ በመቀጠል ደግሞ ወደ ሁለተኛው መረጃችን አልፋለሁኝ። የጠፋው ልጅ ሳይገኝ ተጠርጣሪዎቹ የ23 ዓመትና የ19 ዓመት እስራት ተፈረደባቸው ይለናል ቀጣው መረጃችን። የጠፋው ልጅ ሳይገኝ እንዴት ተጠርጣሪዎቹ ላይ ይህንን የሚያክል ውሳኔ ይወሰንባቸዋል የሚሉ የህብረተሰብ ክፍሎች እጅግ በጣም ተበራክተዋል። እኛም ነገሩ ግራ ስለገባን ጉዳዩን ለማጣራት ወደ ወላጅ አባቱ ደውለን ነበረ። እሱ የሰጠንን ምላሽ እንድትከታተሉ እየጋበዝኩኝ፣ ከዛ በፊት ግን ባጭሩ ታሪኩ ይህንን ይመስላል። ሚያዝያ 21 ቀን 2015 ዓመተ ምህረት ህፃን ባህራን አሰፋ በጉራጌ ዞን ምሁር አክሊል ወረዳ ሐዋርያት በሚባል ቦታ ከአባቱ ጋር ቆይቶ 9 ሰዓት አካባቢ ግባ በቃ እኔ ወደ ታች ደርሼ እመጣለሁ ብሎት ይለያያሉ። ስለ መጀመሪያ ልጁ አብስታ የምትጨነቀው እናት ከደቂቃዎች በኋላ ባህራንዬ ባህራንዬ እያለች እየተጣራች ስትወጣ ድምፅ የለም፣ ላይመለስ በዛው ቀርቷል። ምንም ድምፅ አጣች። በወቅቱ በተለያዩ የማህበራዊ ሚዲያዎች በሙሉ እባካችሁ ልጃችንን አፋልጉን ብለው እናትና አባት ጥሪያቸውን ማቅረብ ጀመሩ። ምንም ግን ፍንጭ አላገኙም። እየተንከራተቱ ዓመት አስቆጥረዋል። የጉራጌ ዞን ከፍተኛ ፍርድ ቤት ግንቦት 13 ቀን 2016 ዓ ም በዋለው ችሎትም እንደተገለጸው ህፃን ባህራንን በመሰወር ተጠርጥረው ታስረው የነበሩ የተከሰሱ 3 ግለሰቦች ከ23 እስከ 19 ዓመት በሚደርስ እስራት መቀጣታቸውን የገለጸው ፍርድ ቤቱ የመጀመሪያው ተከሳሽ መሳይ ኢቲሳ በ23 ዓመት ጽኑ እስራት ሲቀጣ፣ ሁለተኛ ተከሳሽ ረድኤት በላቸውና ሶስተኛ ተከሳሽ የአቦነ ፍቅሬ እያንዳንዳቸው የ19 ዓመት እስራት ተፈርዶባቸዋል። እንግዲህ ይህ ሁሉ የሆነው ህፃኑ የት እንዳለ አልታወቀም። እስካሁንም ድረስ ህፃኑን የት እንዳደረሱት አልተናገሩም። እንዴት ይሄ ፍርድ ተፈረደባቸው? ምንድን ነው ምክንያቱ? ህፃኑ የት እንዳለስ ለምን አልተናገሩም? እነሱ ህፃኑ የት እንዳለ ካላወቁስ
የ23 ዓመትና የ19 ዓመት እስራትስ ለምን ተፈረደባቸው ብለን የህፃን ባህራንን አባት በስልክ አግኝተነዋል። እሱ የሚሰጠንን ምላሽ እንድትከታተሉ ከወዲሁ እጋብዛለሁ። አብራችሁን ቆዩ። ሄሎ፣ ይሰማዎታል? ይሰማኛል። እንደምን አላችሁ? እግዚአብሔር ይመስገን ሰላም ነው። መና እባላለሁኝ ከአዲስ አበባ ከየኛ ቲቪ ነው የምደውልልዎት። እሺ። መና ከየኛ ቴሌቪዥን? እሺ፣ ከየኛ ቴሌቪዥን። አዎ፣ እዛ የሆነ ጊዜ ኢንተርቪው አድርጋችሁኝ ነበር። አድርገናችኋል? አዎ። በልጆች ጉዳይ መጥቼ ነበር? አዎ፣ በልጄ ጉዳይ። እሺ። አዎ፣ መጥቼ ኢንተርቪው አድርጋችሁኝ እና ሀሳብ ሰጥቻችሁ ነበር። በተለይ አሁን ሰሞኑ ፍርድ ያገኙ ሰዎች አሉ በህፃኑ ላይ። እሺ። ከነዛ ሰዎች ጋር የሆነ የተወሰነ ሀሳብ ሰጥቻችሁ አፋልጉኝ ብዬ አጠቃላይ ዝርዝር ነገር ነግሬያችሁ እንትን ብዬ ነበር። ዩቲዩብም ላይ ለቃችሁታል እናንተ፣ ቲቪም ላይ ለቃችሁልኝ ነበር የዛኔ ማለት ነው። እሺ። የሆነ መረጃ አንብበን የተያዙ ሶስት ሰዎች ላይ በህፃኑ መጥፋት ዙሪያ የሚጠረጠሩ የነበሩ ፍርድ ተሰጣቸው የሚል መረጃ አይተን ነበር ወደ እርስዎ የደወል ነው እና ምን ደረጃ ደረሰ? ምንድን ነው የተፈጠረው ነገር? ከዛ ኢንተርቪው ካደረግናችሁ በኋላ ያለው ሂደት ምን ይመስል ነበር የሚለውን ለመጠየቅ ነበር የደወልኩሎት። ስሜ አሰፋ ተስፋዬ ተበቃ ነው የምባለው እና በጉራጌ ዞን ምሁራ አክሊል ወረዳ ሐዋርያት ከተማ ውስጥ የምኖር ነዋሪ ነኝ። የመንግስት ሰራተኛ ነኝ በስራዬ ማለት ነው። ምንድን ነው የተፈጠረው ነገር? ከዛ ኢንተርቪው ካደረግናችሁ በኋላ ያለው ሂደት ምን ይመስል ነበር የሚለውን ለመጠየቅ ነበር የደወልኩሎት። አዎ፣ ትክክል ነሽ። ያው እንግዲህ ተጠርጥረው መጀመሪያ አራት ሰዎች ታስረው ነበረ ማለት ነው። እሺ። ያው ከአራቱ ሰዎች ውስጥ ሶስቱ፣ አንደኛው በነጻ ተለቋል፣ ሶስቱ ደግሞ ሰሞኑ ፍርድ አግኝተዋል። ያው ፍርድ ሲያገኙ እነሱ እንግዲህ ህፃኑ ወስደናል ብለው አላመኑም እነሱ ማለት ነው። እሺ። አላመኑም፣ ግን ደግሞ አመላካች ነገሮች በተለይ አንደኛው ዋና የወሰደው ሰውዬ ያው አቀብለውት ነው፣ እሱ ተቀባይ ነው። ማን ይባላል? መሳይ ቲሳ ነው የሚባለው። እሺ። እና እሱ ያቀበሉት ነው። እሱ ያው የዛን ቀን በተለይ ወንጀሉ የተፈጸመ ቀን ህፃኑ መንገድ ላይ ሰምተነዋል፣ አባዬ አባዬ እያለ በሃይሱዚ በቀይ ስፖንዳ ሃይሱዚ ሲወስደው ነበረ፣ ፊቱ ብናየው እናውቀዋለን ብለው ሁለት ሴቶች መስክረውበታል፣ እንትን ፍርድ ቤት ተገኝተው ማለት ነው። እሱ ግን በፍጹም ውሸት ነው፣ እኔ አይደለሁም፣ እኔን አይደለም ያዩት፣ እኔ እንደዚ አይነት ነገር አላደርግም፣ እኔ ልጅ አለኝ፣ በቃ ምሎ ተገዝቶ ክዷል እሱ ማለት ነው። እና ያው የዛን ቀን የት ነበርክ ብሎ እንግዲህ የመከላከያ ምስክር እንዲያስደምጥ አደረገው እንትኑ ፍርድ ቤቱ ማለት ነው። ከዛ ያው መከላከያ ምስክሩ የእኛን ምስክር ያው በበቂ ሁኔታ አላስተባበሉም እነሱ ማለት ነው። እና የሶስታቸውን በተለይ አንደኛዋ እዚህ ከየኛው ሰፈር የምትኖር ልጅ ናት ያቀበለችው። ከእሱ ጋር ግንኙነት ያላቸው ነበሩ፣ የቀን ስራ ስትሰራ ነበረች እና ረድኤት በላቸው የምትባል ረድኤት በላቸው እሷ ቤት አስገብታ የዛን ቀን ህፃኑ አባብላ ቤት አስገብታ እንደውም ምግብ ሁላ እንዳበላችው፣ ምግብ ካበላችው በኋላ እጁን ይዛ እንደሄደች የራሷ ህፃን ልጅ መሰከረችባት። የራሷ 7 ዓመት ህፃን ልጅ አለቻት። ባህራን ነው የሚባለው የኔው ህፃን ልጅ የተወሰደው። ባህራን እኮ ቤት አስገባችው ረዴት ቤት ካስገባችው በኋላ ምግብ እኮ ሰጠችው፣ ከኛ ጋር በሳህን ሰጠችው፣ ለብቻው በላ። ከዛ በኋላ እጁን እንደዚህ ጭብጥ አድርጋ ይዛው ሄደች ብላ መሰከረችባት። የእሷ የራሷ ልጅ ማለት ነው። ከዛ እሷ ደግሞ ፍርድ ቤት ስትቀርብ የኔ ልጅ የመሰከረችው የዛን ቀን አይደለም፣ ሌላ ቀን አስገብቼ ምግብ ከልጆቼ ጋር ሰጥቼው ነበረ። ምክንያቱም ከቤተሰቦቹ ጋር ስለምንተዋወቅ አብረንም አንድ ላይ ነዋሪም ስለሆንን ሌላም ጊዜ ይገባል ቤቴ ምናምን ብላ እሷ ካደችኝ ማለት ነው። እሷ ማለት ነው ያው ካደችኝ። ያው ሶስቱም ካዱ። አንደኛው የእሷ ተባባሪም ነበረ፣ አንደኛው ደግሞ ማለት ነው የአቦነ ፍቅር የሚባለው የእሷ የዛን ቀን ተባብሯት። ማን ይባላል እሱ ደግሞ? የአቦነ ፍቅሬ ነው የሚባለው ማለት ነው። እና ተባብሯት የሆነ መኪናም ሀይሱዚ መኪና ምናምንም እንዲመጣ አድርጓል የሚል አንዳንድ ማስረጃዎች ምናምን ነገር አስደመጥኩበት ማለት ነው፣ የእሱ ማለት ነው። እና እሱም በፍጹም ይሄን አላደረግኩም፣ የዛን ቀን አልነበርኩም ምናምን የሚል ማስተባበሪያ የሚሆን
የመከላከያ ምስክር ምናምን አስደመጠ እሱ ማለት ነው። እሺ እነዚህ ያስደጧቸው ነገራቶች ግን እኔ ካስመሰከርኳቸው ምስክሮች ጋር ሲነጻጸር የኔ ምስክሮች የበለጠ ሚዛን ደፋ ማለት ነው። ያንን ሚዛን ሲደፋ ነው ያው የኔ ምስክሮች ቃል በልጡ ሲገኝ ያው ፍርድ ቤቱ ውሳኔ ያስተላልፋቸው ማለት ነው እንጂ አምነው አይደለም። ያው ብዙ ሰው የመሰለው አሁን የሆነ ህፃኑ መውሰዳቸውን አምነው ካመኑ በኋላ የመለሱ አይነት ነገር ምናምን አድርጎ ነው የወሰደው ማለት ነው። ለምንስ ደግሞ አይመልሱም? ፍርድ ቤቱ እስከፈረደባቸው ድረስ ለምን ህፃኑስ አይመልሱትም እስከማለት ድረስ ምናምን የደረሰ ሰው አለ። ግን ያው በዛ መልኩ አይደለም። ያው ህፃኑ አልተገኘም እስካሁንም ማለት ነው። ምንም ነገር አልተገኘም። ያው ይሄኛውም እነሱ ግን በእርግጥ በእርግጠኝነት የኔ ልጅ የጠለፉ መሆናቸው ግን እኔ ደርሼበታለሁ። ያው እንግዲህ ወላጅ አባት እኮ ያው ሰው እኮ የራሱ ጠላት ማን እንደሆነ እኮ ለይቶ ያውቃል አይደለ? በቃ በተለያየ ነገር በአንዳንድ በስራ ምክንያት ዝም ብሎ ባልሆነ በሆነ ነገር እኮ ነው። ደግሞ በድያቸውም አልነበረም። ፈጣሪ ያውቃል፣ እግዚአብሔር ነው የሚያውቀው ሁሉም ነገር። አንገት አውርዶ የሚያየው እግዚአብሔር ነው። እኔስ በድየውም አልነበረም፣ ግን በህፃን ልጅ ህፃን ልጅ ያህል ነገር በህፃን ልጅ ወስዶ ተበቀለኝ እንግዲህ ማለት ነው። እስቲ ምን ነበረ አብራችሁ እንደምትሰሩ? እኛማ አሁን ልጁ ማለት ነው ኮንትራክተር ነው። እሺ ኮንትራክተር ነው፣ ስራዎች ይወስዳል። ያው በሚሊዮን ቤት ምናምን አሁን ይሄኛው የኛው እኛ ጋር ወረዳ ነው እኛ የምንሰራው። ወረዳ ዝም ብሎ ተራ የሆነ ወረዳ ነው የምንሰራው ማለት ነው። እዛ ወረዳ ስንሰራ ኮብል አሸንፎ የሆነ 5.6 ሚሊዮን ብር ያህል ኮብል ሊያነጥፍ አሸንፎ ነው የገባው ማለት ነው። የእርሶ የስራ ድርሻ ምንድን ነው? ኮንትራክተር ነው እሱማ። ኮንትራክተር እርሶ የእርሶ የስራ ድርሻ ምንድን ነው? የኔ ፕላን ልማት ላይ ፕላን ልማት የሚባል ጽህፈት ቤት አለ፣ አሁን አዲስ የተቋቋመ ፕላን ኮሚሽን የሚባል ማለት ነው። እሺ እዛ ፕላን ላይ ፊዚካል ስራ ያው ፕሮጀክት ላይ ፊዚካል ስራ አጽዳቂ ነኝ እኔ ማለት ነው። ስራ ሂደት አስተባባሪ ነኝ እዛ ዳይሬክቶሬቱ፣ ስራ ሂደት አስተባባሪ ነኝ እና ጥራትና ቁጥጥር ላይ ነው የምሰራው ማለት ነው። የፕሮጀክት ጥራትና ቁጥጥር የሚባል አለ እዛ ስራ ሂደት ላይ ማለት ነው። እና በዛ ስራ ሂደት እየሰራው በቃ ያ ፕሮጀክት ሲገነባ በገንዘብ ነበረ የሚሄደው ልጁ ማለት ነው። እንደዚህ ያ ኮንስትራክሽን ዘርፍ ላይ ያሉ ባለሙያዎች እንደዚህ ገንዘብ እየሰጠ ምናምን እንደዚያ የተጨማለቀ ነገር ውስጥ ነበረ የገባው። ሰው ይሄ መሆን መቻል የለበትም፣ ለነገ እኮ ለማህበረሰቡ ይሄ ፕሮጀክት ነው የሚተርፈው ምናምን የሚል ነገር ዝም ብዬ ሀሳብ ሰጠው ነበረ ለልጁ ማለት ነው። እንደዚህም ብዙም ተቃውሞ ምናምንም አልነበረንም ይሄን አክል ያው ፊዚካል ስራ አይቼ ከመምጣት ባሻገር እኔ ያው መሀንዲስም አልነበርኩም በእርግጥ ማለት ነው። ግን ጥራትና ቁጥጥር ስራ ሂደት ውስጥ ስለነበርኩ እኔ ላይ አተኮረብኝ። በቃ ጀስት የስራ ልምድም አለው ምናምን በሚል ሰውም የተለያየ አይነት ነገር ስያሜ ለእኔ ሰጥቶኝ በቃ እኔ ላይ አተኮረ ልጁ ማለት ነው። እና ፋይናንስ ላይ የሚገርምሽ ነገር አንድ ስራ ሂደት ላይ ገብቶ ምን እኛ እኮ ተራ ስራችን ነው የእኔ ልጅ ጦሟን ታድራለች እንደ እሱ ልጅ በልቶ እያደረ ምናምን የሚል አይነት ዛቻ ልጁ ወስድበታለሁ እኮ ነገ ከነገ ወዲያ እኮ ልጁ ወስድበታለሁ ይህንን ማወቅ አለበት ምናምን ብሎ ለሰዎች ሁላ እየነገረ ነበር። እኔ ግን ይህንን አላውቅም ነበር የሚገርምሽ ነገር ማለት ነው። እና እንደዛ ሁላ ሲያወራ የሰማው ሰው መስክሮበታል ፍርድ ቤት ማለት ነው። ልጁን አግትበታለሁ ልጁ ወስድበታለሁ። እኛ ደግሞ ይሄ ደግሞ ተራ ስራችን ነው፣ እኛ ሌላም ቦታ ያደረግነው ነገር ነው፣ እንደዛ ወስደን ገንዘባችን እንቀበላለን፣ እሱስ ተውት ችግር የለውም ብቻ ምናምን ነገር እያለ እያስፈራረ እንደነበረ መጀመሪያ እኔ ይህንን መረጃ አልደረሰኝም። ጥንቃቄ እንዳደርግ ሁላ እንዳላደርግ በቃ ይህንን መረጃ አልደረሰኝም። በቃ በዚህ የመጣ ቂም በቀል ነው፣ ቂም መወጣጫ አይነት ነገር ነው እንግዲህ ያደረገው ማለት ነው። ያው ይሄ ነው ያደረገው። ያው ህፃኑ ወሰደ። የዛን ቀን ቅዳሜ ነው የኔ ልጅ የጠፋው። የዛን ሚያዝያ 21/2015 ማለት ነው። ሚያዝያ 21/2015 ህፃኑ ጠፋ። የዚህ ቅዳሜ ዕለት ነው ህፃኑ የተወሰደው። እሁድ ደግሞ እነዛ የፋይናንስ ልጆች እንደዛ እኮ እያለ ነበረ፣ አንተ ላይ በጣም እያማረረ ነበረ ሰውዬው፣ ስለዚህ ህፃኑ እኮ እሱ የወሰደው ማንም አይደለም የሚል ነገር በቃ ሹር ሆነው ማለት ነው። በጣም በቃ በእርግጠኝነት ልጆቹ የፋይናንስ ልጆች ሲያወሩ፣ እሁድ በጠዋት ደግሞ እሱ ተያዘ። ወልቂጤ ከተማ ነው፣ ከኛ ትንሽ ወጣ ይላል፣ 52 ኪሎ ሜትር ወጣ ይላል። ዋና ከተማችን ነው ወልቂጤ ከተማ። ባጃጅ ላይ እየሄደ አድፍጠው ምናምን ፖሊሶች የያዙት ማለት ነው። ከዛ ቢመረምሩት ምን ቢሉት በፍጹም አላደረግኩትም እኔ እንዴት ይህን እናደርጋለሁ ብሎ እኔን እስከ ማሳመን ድረስ የሚገርምሽ ነገር ማለት ነው። በቃ እኔን እስከ ማሳመን በቃ መላው በቃ የህጉም አካል እስከ ማሳመን ድረስ ደረሰ። እንግዲህ
ያው የት እንደሰመጠ የት እንደገባ ልጁ ምንም የሚታወቅ ነገር የለም። ያው እስካሁን ድረስ ማለት ነው እንግዲህ አመት ሆነው ማለት ነው ልጅ ተጠፋ። አዎ ሚያዝያ ነው አሁን ግንቦት አይደለ? አንድ አመት በቃ ከአንድ ወሩ ነው አሁን ላይ ማለት ነው። እሺ፣ በዚህ ሂደት ውስጥ እንግዲህ ልጁ ካልተገኘ ፍርድ ቤቱ ምን አይቶ ምን አውቆ ነው በዋናው በመሳይ ኢቴሳ ላይ 23 ዓመት ረድኤትና ያቦነህ ላይ ደግሞ 19 ዓመት እስራት ፈርዶባቸዋል? አሁን ምን አለ መሰለሽ፣ እሺ እንትን ላይ የፍርድ ሂደት ላይ ብዙ ጊዜ ያው ፍርድ ቤት እንደዚህ ችሎት ላይ ያልተሳተፍን ሰዎች፣ የህግ ሁኔታ ምናምን የማናቅ ሰዎች ብዙ ጊዜ አዲስ ይሆንብናል እንደዚህ አይነት ነገር ሲባል ማለት ነው። አሁን ይሄ ህፃን ልጅ ጠፍቷል። የወሰደው ደግሞ መሳይ ነው ተቀባይ፣ ሁለተኛ ደግሞ እነዛ አቀብለውታል የሚል አይነት ነገር ነው። በዚህ ነው አይደል ክስ የመሰረትኩት እኔ። ክስ ከመሰረትኩ በኋላ የእምነት ክደት ቃል ይሰጣሉ እነሱ ማለት። መጀመሪያ ያው ምርመራ ነው የሚደረግባቸው። ምርመራ ሲደረግ እነሱ አላመኑም። አልተመረመረችም ማለት አልችልም እኔ ማለት ተመርምላለች በጣም ማለት ግን ምንም በቃ አንገቴ እንደዚህ ብታርዱኝ ሁላ ይሄንን አላደረግኩትም ነው እሷ የምትለው ማለት ነው። አላደረግኩትም ማለት እንግዲህ ይህንን እያሉ እስከ ፍርድ ቤት ደረሱ። ፍርድ ቤት ከደረሱ በኋላ ደግሞ እሺ ካላመኑ በኋላ ማስረጃ ይደመጥ ነው የሚባለው ማለት ነው። እኔ ማስረጃ አስደመጥኩ ማለት ነው። እኔ ማስረጃ ካስደመጥኩ በኋላ ደግሞ እነሱ የመከላከያ ምስክር ደግሞ እነሱ ያስደምጡ፣ የዛን ቀን የነበሩበት የዋሉበት ምናምን ደግሞ እነሱ ያስመሰክሩ የለ፣ እነሱ ደግሞ አስመሰከሩ። እኔ ካስመሰከርኩት የእነሱ በልጦ አልታየም፣ የኔ ነው በልጦ የታየው ማለት ነው። ያ የኔ በልጦ ስለታየ በእኔ ማስረጃ መነሻ በማድረግ ህጉን ፕራክቲስ አድርገው ወደ ፍርድ ነው የሚሄዱት ማለት ነው እንጂ ያ ህፃን የግዴታ መልስ እስካላመነ ድረስ መልስ አይባል። ከሶስት ወይ ከአራት እነዛ ከተያዙት አንዳቸው የሆነ ፍንጭ ቢሰጡ ለእኔ በጣም ትልቅ ነገር ነበረ። ግን ያንን ፍንጭ ሁላ አልሰጡም ምንም ነገር ማለት ነው። በቃ ደረቅ ነው የሆነው ማለት ነው። ይሄ ደግሞ በጣም ብዙ የህግ አዋቂዎች ምናምን ነገር እኔ አማክሬ ያለሁ በቃ ይሄ ነው ማድረግን የሚችለው ፍርድ ቤቱ ያንተን ምስክር አዳምጦ ውሳኔ ከመወሰን ባሻገር ሌላ ማድረግ የሚችለው ነገር ምንም ነገር የለም ነው በቃ እየተባለ ያለው ማለት ነው። ያው እነሱን እንግዲህ ሰቅሎ አይገላቸው ወይ ደግሞ የሆነ ነገር አያደርጋቸው እስካላመኑ ድረስ ማለት ነው። እስካላመኑ ድረስ አይሰቅላቸው ወይ የሆነ ነገር አይገላቸው። እንግዲህ ምን ይደረጋል ብለሽ እግዚአብሔር አምላክ አንድ ያመጣው ነገር ነው እንግዲህ መቀበል ነው እንጂ። አዎ፣ እኔ አሁን ትንሽ ግራ የገባኝ እነሱ ካላመኑ ፍጹም አላየንም ካሉ፣ እርስዎ ደግሞ ምስክሮችን ይዘው ቀርበው ነው እንግዲህ ይሄ ውሳኔ ተወስኖ ወደ እስር የተዳረጉትና እኔ ይሄ ነው ያልገባኝ። ወይ ልጁ ያለበትን አልታወቀ፣ ወይ እነሱ አላመኑ በእርሶ ምስክር ብቻ እንዲህ አይነት ውሳኔ መሰጠቱን። እስቲ እንግዲህ ወደፊት የህግ አካላትን እናናገርበታለን። እሱ አሁን ፈርዘር የህግ አካላት መጠየቅ ነው። የህግ አካላቶች ጋር ስትሄጅ አሁን እኔም ስለ ህግ ብዙ አላቅም፣ ያው ይሄ ጉዳይ ገጥሞኝ ካልሆነ በስተቀር ስለ ህግ አላቅም። የህግ አካላቶች ጋር ሄደሽ ይህንን ጉዳይ ስታማክሪያቸው በቃ እዛ ጋር በቃ ያሳስሩሻል ማለት ትችያለሽ ማለት ነው። በቃ ትክክል ነው፣ በቃ ይህንን ነው ማድረግ የሚችሉት እስካላመኑ ድረስ። አላመኑም። ቢያምኑ ኖሮ እኮ ህፃኑ ሳይመጣ እኮ ለእነሱ ፍርድም አይሰጣቸውም ነበር። ሲጀምር አሁን እንትኑ ዳኛው ችሎት ሰይሞ ዳኞቹ አሁን ሶስቶቹ ዳኞች ምንድን ነው ያደረጉት? እንደውም በዚህ ችሎት ፊት ቃል እንገባላችኋለን፣ ህፃኑ ካለበት አምጡ፣ እናንተ እንደሆናችሁ ደግሞ ታውቋል፣ ምስክርም ተመስክሮባቸዋል። ይሄ ደግሞ ማረሚያ አንድ ክፍል አመቻችቶላችሁ ያላወራረዳችሁት ሂሳብ ካለ አወራርዳችሁ፣ ያልተነጋገራችሁ ንግግር ካለ ተነጋግራችሁ፣ ቤተሰብ እንዲጠይቃችሁ አድርጋችሁ፣ የቅርብ ዘመዳችሁ እንዲጠይቃችሁ አድርጋችሁ ልጁን ህፃኑን ይዛችሁ ነው። ይህ ህፃን ልጅ ይዛችሁ ከመጣችሁ 0 ዓመት ፍርድ የለባችሁ። በቃ ወንጀሉ ስለፈጸማችሁ ተብሎ 0 ዓመት ፍርድ የለባችሁ። ምክንያቱም የህፃን ጉዳይ ስለሆነ ልጁ ብቻ በህይወት እንዲገኝ ስለምንፈልግ ብሎ ዋናው ዳኛ ይህንን ቃል ገብቶላቸዋል። የዛን ማለት ይህንንም ሁላ ብሏቸው እነሱ ግን በቃ ምን ጆሮ ዳባ ነው። በቃ ምንም ነገር እኛ ባላወቅነው ነገር ነው ሲጀምር በቃ የተከሰስ ነው ምንም ነገር ባልሰራነው ነገር ነው ብለው ነው እንግዲህ እነሱ እንትን የሚሉት ማለት። በቃ እኔ ሀሳቤ ሌላ ቦታ እንዲሄድ ሁላ በቃ ከማድረግ ድረስ ነው እነሱ የሄዱት ማለት ነው፣ የሄዱት ርቀት። ስለዚህ ይሄ በሆነበት ምን ብለሽ አሁን እንግዲህ ፍርድ ቤት ላይ ይፈረዳል። ህፃን ልጁ ሳይገኝ እንዴት እነሱ ፈረዱ ደግሞ አይባልም።
ምክንያቱም መፈዳቸው በራሱ ለእኔ እንግዲህ ይሄ ሁሉ ጠርጥሬ ይሄ ሁሉ ማስረጃ አስገምቼ ይሄ ሁሉ ነገር ህፃን ያህል ነገር ተወስዶብኝ ማስረጃ አስገምቼ በነፃ ቢለቁብኝ ማለት ለእኔ ሞት ነበረ የሚሆነው ማለት ያው ስለዚህ ማስረጃው ትክክለኛ ስለሆነ እነሱ ቢክዱም ቢያንስ ቢያንስ በዛ በእኔ ማስረጃ እነሱ ፍርድ ማግኘታቸው ራሱ ለእኔ ትልቅ ትልቅ ሸክም ነው የቀነሰብኝ ማለት ነው። ስለዚህ ትክክለኛ የሆነው ፍርድ ነው የተካሄደው። ማስረጃው የእርሶ በጣም ትክክለኛ የእርሶ ትክክለኛ ማስረጃ ስለሆነ እነሱን ለፍርድ የሚያበቃ ሆኖ ስለተገኘ ነው የ23 ዓመት እና የ19 ዓመት እስራት የተፈረደባቸው የሚለው ያስማማናል። ያስማማል። አብዛኛው የህብረተሰብ ክፍልም ይህንን መረጃ በየማህበራዊ ሚዲያው ተለቋልና እሱን እያነበበ ህፃኑ ሳይገኝ ለምንድን ነው ይሄ ፍርድ የተሰጠው እያለ መነጋገሪያ ስለሆነ ነው ይህንን አበክሬ የጠየቁት። መነጋገርና በጣም ሆኗል። ህፃኑ ሳይገኝ እንዴት እነሱ ፍርድ ተሰጣቸው? በቃ ሰው እንዳለ እንደዛ ነው የሚለኝ። ደግሞ የህግ አካል ስጠይቂ ደግሞ ፊት እንዳልኩሽ ነው፣ በቃ እነሱ ፊት በቃ ያሳፍሩሻል ነው። በቃ ትክክለኛ ነገር ነው ያደረጉት። በቃ በቃ ከህፃኑ ጎን ስለቆሙ ነው ይህንን ያደረጉት ነው የሚልሽ ማለት ነው። ከዚህ ውጭ ማድረግ የሚችሉት ነገር የለም። ምክንያቱም ማስገድደው ሰቅለው ወይ ደግሞ እነሱን ገለው እኮ ህፃኑ ማስገኘት ለአንተ ማስገኘት አይችሉም። ምክንያቱም አላመኑ አይነት ነገር ነው ማለት ነው። በቃ ይሄ ነው በአብዛኛው ያው የህጉም አካል ህግ አዋቂ ነው የምትይው አካል ራሱ ስታማክሪ የሚልሽ ነገር፣ ሀሳብ የሚሰጥሽ ነገር ይሄ ነው። ህፃን ባህራን ስንተኛ ልጆት ነው? የእኔ የመጀመሪያ ልጄ ነው። ሲጠፋ 4 ዓመቱ ነበረ? አዎ 4 ዓመቱ ነበር የመጀመሪያ ልጄ። ከዛ ሌላ ልጅ አሉት? አዎ አሁን አንድ ትንሽ ልጅ አለ፣ ገና 2 ዓመት ልጅ አለ። እንግዲህ ፈጣሪ ያስገኝላችሁ ደብዛው እንደዚህ ጥፍት እንዳለ ሁሉ አመት ሙሉ ፈጣሪ እንግዲህ ያለበትን የሚያውቅ ሰው ጥቆማ ሰጥቶ እንዲያስገኝላችሁ እኛም ፈጣሪን እንለምንላችኋለን። ፈጣሪ ይርዳችሁ። በዚህ አጋጣሚ ለህብረተሰቡ ምን መልእክት ያስተላልፋሉ? ይሄ ፍርድ ስለተገኘስ ምን አይነት ስሜት ተሰማዎት? የመጨረሻ ጥያቄ ነው። እሺ፣ ማለት አሁን እኔ በህጉ በኩል በዚህ ልክ ምስክር እንዲደመጥልኝ አድርጎ በህፃኑ በተለይ በዚህ በህፃኑ ጉዳይ ላይ እጃቸው ያለበት የተሳተፉ ከመጀመሪያ ከምርመራ ጀምሮ በዚህ ልክ ምርመራ አድርጎ የህጉ አካል በደንብ ትኩረት ሰጥቶ የእኛን ውስጣችን ተረድቶ ይህንን ውሳኔ መወሰኑ እኔ በጣም ትልቅ አክብሮት፣ ትልቅ ምስጋና ነው ያለኝ ማለት ነው። አንዳንዴ ታች ሲኮን በተለይ ወረዳ አካባቢ ያሉ ፍርድ ቤቶች ያሉ የህግ አካላት ነገራቶች በሙሉ ያድበሰብሱብሻል። መጀመሪያ አካባቢ በተለይ ይቺ ልጅቷ አሁን ፊት ካልኩሽ በተጨማሪ የተለያየ ስልት ተጠቅሞ ምርመራ ቢደረግ የሆነ ፍንጭ ይገኝ ነበረ ወረዳ አካባቢ ማለት ነው። ግን ደግሞ የምርመራ ፕሮሰሱ ያለቀው እዚህ ወረዳ ነው። ያ ወደ ዞን ወደ ከፍተኛ ፍርድ ቤት የሚሄደው መጀመሪያ እዚህ ችሎት ተሰይሞ ቅድሚያ ምርመራ የሚባላል ያ ቅድሚያ ምርመራ ነው። ወደ ዞን ከሄደ በኋላ ዞን ከፍተኛ ፍርድ ቤት ለእኔ በጣም ትልቅ ስራ የሰራው የዞን ከፍተኛ ፍርድ ቤት ነው። የጉራጌ ዞን የወልቂጤ አካባቢ ከፍተኛ ፍርድ ቤት ለእኔ በዚህ ህፃን ላይ ላደረገው ጥረት ታላቅ ትልቅ ምስጋናና ትልቅ አክብሮት አለኝ ማለት ነው። እኔ ወደ ላይ በሄድሽ ቁጥር የህግ ነገሩ እኔ እግዚአብሔር እኔ ይሄ መጀመሪያዬ ነው። ግን ወደ ላይ በሄድሽ ቁጥር የበለጠ ጥሩ ምላሽ ታገኛለሽ ማለት ነው። ማህበረሰቡ ደግሞ በተለይ ማህበረሰቡ የኔ አካባቢ ሰው የህፃን ልጅ ለማግኘት ከኔ ጋር ሲሮጥ ሲለፋ፣ በተለይ ደግሞ በጉራጌ የህግ ቂጫ በጉራጌ የሽማግሌ ቂጫ የተፈለገው አፈላለግ የሚገርምሽ ነገር በጣም በጣም ብዙ ነው። በጣም ብዙ ተኪዶበታል። የነዛ በተለይ ተጠርጥረው የተጠረጠሩ ሰዎች ቤተሰብ እስከ ማቅረብ እስከ መሀላ ድረስ የተኬደበት ርቀት ሳላመሰግን ማለፍ አልችልም። በተለይ ለሚዲያው አካል እናንተ ደግሞ የእኛ ቲቪ መጀመሪያ በቃ ልጁ ህፃኑ ከመወሰዱ 1 ወር ነው በቃ የእኛ ቲቪ ደውሎ በቃ እኛ እናፈላልግልሃለን፣ ማስታወቂያ እንሰራልሃለን፣ ኢንተርቪው እናደርግሃለን ብላችሁ ለእኔ ጋብዛችሁኛል። ለእናንተም ትልቅ ምስጋና አለኝ። ለእኛም አካባቢ በተለይ ሬዲዮን የወልቂጤ ሬዲዮን በጣም አመሰግናለሁ። እንግዲህ ህፃኑ ተገኝቶ ደግሞ ይሄ ሁሉ ልፋት ደግሞ
ያ ልጅ በተለይ እናቱ አሁን ህመምተኛ ነው የሆነችው ማለት ነው። በቃ የአልጋ ቁራኛ ናት ማለት ትችያለሽ። እናቱ እኔስ እንደዚህ ማወራለሁ እንቀሳቀሳለሁ፣ እሷ ግን በጣም ተጎድታለች። ይህን ለመውራሏ ስብዕናዋ ተደግቷል። እና ያ ህፃኑ አግኝተን በእሷ ምቅፍ በኔ ምቅፍ ገብቶ ደግሞ በአብዛኛው ለረዳኝ ሁሉ እንዳመሰግን እግዚአብሔር አምላክ ብቻ ይህንን ታርቆኝ ኃጢአት እንዲኖር በኃጢአት ይህን ታርቆኝ እግዚአብሔር አምላክ ብቻ እንዲቀርበኝ ጸሎትም አድርጉልኝ። እናንተን ባላችሁበት ይህንን ሁሉ የሰማ አካል ሁሉ ጸሎት እንዲያደርግልኝ እፈልጋለሁ ማለት ነው። ይህንን ነው ማስተላለፍ የሚፈልገው ማለት ነው። እሺ፣ ፈጣሪ ይርዳን። ያው ይህን ፕሮግራም የሚያዳምጥ ሁሉ ጸሎት እንደሚያደርግላችሁ አልጠራጠርም። እናቱም የእርሶ ባለቤት ማለት ነው። ፈጣሪ ይማራቸው። በደስታ እንድንገናኝ የአምላክ ፈቃድ ይሁን። አሚን አሚን። በጣም አመሰግናለሁ። እኛም እጅግ በጣም እናመሰግናለን። ውድ አድማጭ ተመልካቾቻችን፣ ከህፃን ባህራን ወላጅ አባት ጋር ያደረግነውን ቆይታ ይህንን ይመስል ነበረ። እናንተስ ምን ትላላችሁ? ሀሳብ አስተያየቶቻችሁን ኮመንት ላይ አስፍሩልን። እንደው በማንኛውም አጋጣሚ ይህንን ህፃን በሆነ ቦታ ላይ ድንገት ብትመለከቱት በተቀመጡት ስልክ ቁጥሮች ለወላጅ አባት በመደወል ወይም ደግሞ በአካባቢው በሚገኝ የፖሊስ ጣቢያ እንድታመለክቱላቸው ጥሪያቸውን አቅርበዋል። እንዲሁም ደግሞ ይህ ፍርድ የተፈረደባቸው ተከሳሾች በይግባኝ ድጋሚ ለመውጣት ጥረት እያደረጉ ስለሆነ እባካችሁን ለህግ አካላቶች እንዲደርስ ድምጻችሁን አሰሙልኝ ሲሉም ተማጽነዋል። ወላጆች፣ ቤተሰቦች ከዚህ ታሪክ ምን ተማርን? ምን ተማራችሁ? ልጆቻችንንስ እንዴት አድርገን ነው ለቤታቸው ድረስ የምናደርሰው? ምን ያህልስ ጥበቃ ማድረግ አለብን? አይኖቻችንን ከልጆቻችን ላይ መንቀል እንደሌለብንም ይህ ፕሮግራም ወይም ደግሞ የአባትየው መልእክት ያስገነዝበናልና ውድ አድማጭ ተመልካቾቻችን እናንተም እንድትማሩበት ልጆቻችሁን እንድትጠብቁበት ይሆን ዘንድ ይህንን ፕሮግራም በዚህ አጠናክረነዋል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ቸርን ሰንብት።